ለስምንት ወራት በስር ላይ ቆዩት የስፕቶካሽ ምክር ቤት አባል አቶ ክርስቲያን ታደልና የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው ዛሬ ፍርድ ቤት ቀረቡ። በዚሁ መዝገብ የተከሰሱ ሌሎች 14 ተጠርጣሪዎችም በፌደራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ቀርበው የክስ መዝገባቸው መቀበል በቆች ተከሳሾችን ያገኙዋቸው ዛሬ መሆኑን በመጥቀስ የክስ ፍሬ ነገሩን ማንበብም ሆነ ሌሎች ሂደቶችን በተመለከተ አቤቱታ በማቅረባቸው ፍርድ ቤት አቤቱታውን ተቀብሎ ለአርብ መጋቢት 27 ቀን 2016 ዓ.ም ተምረት ቀጠሮ መስጠቱን ጠበቃ ሰለሞን ተናግረዋል። አቃቤ ህግ ተከሳሾች ወደ ፌደራል ማረሚያ ቤት እንዲዛወሩ ለፍርድ ቤቱ አቅርቦት የነበረው አቤቱታ ውድቅ መደረጉንም ጠበቃቸው አረጋግጠዋል። ተከሳሾቹ በተወካያቸው አቶ ዮሐንስ ቧያለው በኩል ሁለት ሰባዊ መብትን የተመለከቱ ተከሳሾቹ ባለፈው ሳምንት እስር ቤት ውስጥ ሆነው በጻፉት ደብዳቤ ማንነትን መሰረት ያደረገ ስድብ፣ ዘለፋ፣ ማስፈራራት፣ ዛቻ፣ ድብደባና ዝርፊያ እንደተፈጸመባቸው ገልጸው ነበር። ዓለም አቀፉ የፍትህ ፍርድ ቤት በመጻሩ ICJ እስራኤል ወደ ጋዛ የሚያስገባ ተጨማሪ የየብስ መተላለፊያ እንድትከፍት ማዘዙን በጋዛ ሰርጥ የሚገኙ ፍልስጤማውያን አወደሱ። ፍልስጤማውያኑ ትዛዝ መሰጠቱ ቢያስደስታቸውም የእስራኤል መንግስት ትዛዙን ተግባራዊ ማድረጉን ግን ተጠራጥረዋል። እስራኤል ወደ ጋዛ ተጨማሪ መተላለፊያ ክፍት በማድረግ ምግብ፣ ውሃ፣ ነዳጅና ሌሎች ግብዓቶች እንዲገቡ እንድታደርግ ነው ፍርድ ቤቱ ትናንት ትዛዝ የሰጠው። ICJ በዚህ አስገዳጅ በተባለ ትእዛዝ እስራኤል እጅግ አስፈላጊ የሆኑ መሰረታዊ አገልግሎቶችና ሰብአዊ እርዳታዎች ሳይዘገዩ ጋዛ መድረሳቸውን የሚያረጋግጡ እርምጃዎችን እንድትወስድም ነግሯል። እኚህ ፍልስጤማዊ እስራኤል ፍርድ ቤቱ ያሳለፈውን ትእዛዝ ማክበሯን ከሚጠራጠሩት አንዱ ናቸው። ይህ የዓለም አቀፍ የፍትህ ፍርድ ቤት ውሳኔ ጽናት የታየበትና ጥሩ ውሳኔ ነው። ግን እስራኤል ለውሳኔው ትግስት ሆናለች? እስራኤል ከሁሉም በላይና ከህግም በላይ ናት። ፍርድ ቤቱ ትዛዙን ያስተላለፈው እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች ነው ስትል የከሰሰችው ደቡብ አፍሪካ በእስራኤል ላይ ተኩስ ማቆምን ጨምሮ ህጋዊ እርምጃዎችን እንዲወስድ በጠየቀችው መሰረት ነው። ስለ ትዛዙ የእስራኤል ውጭ ጉዳይ ሚኒስቴር ወዲያውኑ መልስ አልሰጠም። ሆኖም በዚህ ወር መጀመሪያ ላይ ደቡብ አፍሪካ በእስራኤል ላይ ተጨማሪ እርምጃዎች እንዲወሰዱ ላቀረበችው ጥያቄ በሰጠው መልስ የደቡብ አፍሪካን ክስ መሰረተ ቢስ ሲል አጣጥሏል። ዋነኛ የገቢ ምንጯ ነዳጅ ዘይት የሆነው ደቡብ ሱዳን በጎረቤት ሱዳን በሚካሄደው ጦርነት ምክንያት ዋነኛው የነዳጅ ዘይት ማስተላለፊያ መስመር መዘጋት የኢኮኖሚና የፖለቲካ ቀውስ እንዳያስከትልባት ባለሙያዎች አስጠነቀቁ። ይህ ሀገሪቱ የተጋረጠባት ችግርም የደቡብ ሱዳን ምርጫ እንደገና ለሌላ ጊዜ እንዲገፋ ሳያስገድድ አይቀርም የሚል ስጋት አሳድሯል። የሱዳን የኃይል ሚኒስትር ከአንድ ሳምንት በፊት ድፍድፍ ነዳጅ ዘይት ከደቡብ ሱዳን ቀይ ባህር ጠረፍ ላይ ወደምትገኘው ወደ ፖርት ሱዳን የሚያስተላልፈው ቧንቧ ከባድ መሰንጠቅ እንዳጋጠመው በደብዳቤ አሳውቀዋል። ሚኒስትሩ በደብዳቤያቸው ችግሩ በየካቲት ወር በተካሄደ ወታደራዊ ዘመቻ ወቅት የተፈጠረ መሆኑን ገልጸዋል። የደቡብ ሱዳን ምክር ቤት የነዳጅ ዘይት ንዑስ ኮሚቴ ኃላፊ ቡትሮስ ማጋያ ችግሩ በደቡብ ሱዳናውያን ሕይወትና ደህንነት ላይ ከባድ መዘዞችን ሊያስከትል እንደሚችል፣ የሀገሪቱን ኢኮኖሚም ለቀውስ እንደሚያጋልጥ የዩጋንዳ ፕሬዚዳንት ልጅ ጀነራል ሙሁዚ ካይንሩጋባ በዩጋንዳ ጦር ኃይሎች ውስጥ ሙስናን ለመዋጋት ቃል ገቡ። ትናንት በዩጋንዳ ጦር ኃይሎች ጠቅላይ ኤታ ማዦር ሹምነት በይፋ ስልጣኑን የተረከቡት ሙሁዚ ካይንሩጋባ የወታደሮችን ይዞታ ለማሻሻል፣ ሙስናን ለመዋጋት፣ የተበላሸ የሀብት አስተዳደርን ለማስተካከል ቃል ገብተዋል። ዩጋንዳን ለ38 ዓመታት የመሩት የ79 ዓመቱ ዩዌሪ ሙሴቬኒ የ49 ዓመቱን ልጃቸውን አዲሱ የዩጋንዳ የጦር ኃይሎች ጠቅላይ ኤታ ማዦር ሹም አድርገው የሰየሙት ባለፈው ሳምንት ነበረ። የዩጋንዳ ተቃዋሚ የፖለቲካ ፓርቲዎች ካይንሩጋባ ሲሾሙ ሙሴቬኒ ልጃቸውን ለፖለቲካ ስልጣን እያዘጋጁ ነው ሲሉ ተቃውመዋል። ይህ ብዙዎች የሚጠብቁት እንደሆነም ይናገራሉ። ዩዌሪ ሙሴቬኒ ግን ልጃቸውን ለፕሬዝዳንትነት እያመቻቹ እንዳልሆነ አስተባብለዋል። ሩሲያ ከዩክሬን ጋር በመታካሄዱት ጦርነት ተጨማሪ የዩክሬን ግዛቶችን መያዟን አንድ የዩናይትድ ስቴትስ የጥናት ተቋም አረጋገጠ።
በጦርነት ላይ ጥናት የሚያካሂደው በመጻሩ ISW የተባለው ተቋም እንዳስታወቀው ሩሲያ በጥቅምት ወር በከፈተችው የጥቃት ዘመቻ በኋላ ብቻ 505 ስኩዌር ኪሎ ሜትር የዩክሬን መሬት ተቆጣጥራለች። ዩክሬን አሁንም ሩሲያ በሁሉም የውጊያ ግንባሮች ከፍተኛ ስልታዊ ድል እንዳታገኝ እየተከላከለች ነው ያለው ተቋሙ። ሆኖም የዩክሬን የመሳሪያዎች ጥረት ከቀጠለና ለሰው ኃይል ጥረት መፍትሄ ካላገኘች ሩሲያ የዩክሬንን ተጋላጭነት የመጠቀም እድል እንዳላት አስጠንቅቋል። የዩክሬን ፕሬዝዳንት ቮሎዶሚር ዘለንስኪ ሩሲያ በመጪው የአውሮፓ በጋ አዲስ ከፍተኛ የጥቃት ዘመቻ ልትከፍት ትችላለች ሲሉ አስጠንቅቀዋል። የISW ተመራማሪዎች የሩሲያን ግስጋሴ ለመግታት ምዕራባውያን ለዩክሬን የሚሰጡትን እርዳታ አስፈላጊነት አጽንኦት ሰጥተዋል። ምሁራኑ የዩክሬን የአየር ጥቃት መከላከያ ከጊዜ ወደ ጊዜ እየደከመ በመሄድ ላይ መሆኑን ተቆመዋል። ፕሬዝዳንት ዘለንስኪ የአየር ክልላቸውን ለመከላከል ተጨማሪ ፓትሪዮት የተባለው የዩናይትድ ስቴትስ ጸረ ሚሳይል እንዲሰጣቸው በተደጋጋሚ ጥሪ አቅርበዋል። ሩሲያ ትናንት ለሊቱን ዩክሬን በሚገኙ የኃይል ማመንጫ ጣቢያዎች ላይ በፈጸመችው የአየር ጥቃት ሰበብ በሶስት ግዛቶች የኤሌክትሪክ ኃይል መቋረጡን ዩክሬን አስታወቀች። ዩክሬን እንዳለችው ሩሲያ ለሊቱን በጣቢያዎቹ ላይ በርካታ ሚሳኤሎችን ተኩሳለች፣ የድሮን ጥቃቶችን ፈጽማለች። ሩሲያ ከቅርብ ሳምንታት ወዲህ ዩክሬን በሩሲያ ድንበር ላይ ለፈጸመችው ጥቃት አጸፋ የዩክሬን የኃይል ማመንጫ መሰረተ ልማቶች ላይ ያነጣጠሩ ጥቃቶችን እያካሄደች ነው። የዩክሬን ባለስልጣናት እንደተናገሩት በድኒፕሮፔትሮቭስክ፣ በዛፓሪዝያና በኪሮቮግራድ የኤሌክትሪክ ኃይል ለማቋረጥ ተገደዋል። በዋና ዋናዎቹ ከተሞች በካራኪቭና ክሪቭም የኤሌክትሪክ ኃይል አጠቃቀም ላይ ገደቦች መደረጋቸውን ተናግረዋል። በሌሎች ግዛቶች የሚገኙ ሰዎችም የኤሌክትሪክ ኃይልን በቁጠባና በጥንቃቄ እንዲጠቀሙ ተጠይቀዋል። የዩክሬን ውጭ ጉዳይ ሚኒስትር እንዳሉት ጥቃቶቹ ከመደጋገማቸው በተጨማሪ መጠነ ሰፊም በመሆናቸው የዩክሬን የኃይል ደህንነት አደጋ ላይ እንዲወድቅ ለስምንት ወራት በእስር ላይ የቆዩት የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያለው ዛሬ ፍርድ ቤት ቀረቡ። በዚሁ መዝገብ የተከሰሱ ሌሎች 14 ተጠርጣሪዎችም በፌደራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ቀርበው የክስ መዝገባቸው ደቡብ ሱዳን በጎረቤት ሱዳን በሚካሄደው ጦርነት ምክንያት ዋነኛው የነዳጅ ዘይት ማስተላለፊያ መስመር መዘጋት የኢኮኖሚና የፖለቲካ ቀውስ እንዳያስከትልባት አስክቷል። አንድ የደቡብ ሱዳን ምክር ቤት አባል ችግሩ በደቡብ ሱዳናውያን ህይወትና ደህንነት ላይ ከባድ መዘዞችን ሊያስከትል እንደሚችል አስጠንቅቀዋል። ሩሲያ ትናንት ለሊቱን ዩክሬን በሚገኙ የኃይል ማመንጫ ጣቢያዎች ላይ በፈጸመችው የአየር ጥቃት በሶስት ግዛቶች የኤሌክትሪክ ኃይል መቋረጥ